እንደምን አላችሁ የፌስቡክ ጓደኞቼ እንግዲህ ከአሁን በፊት አንድ ሶስት ቪዲዎችን ሰርቻለሁ የመጀመሪያው ቪዲዮ በተጨማሪ የፍቅር ግንኙነት ከትዳር ውጭ የሚደረግ የፍቅር ግንኙነት ሁለተኛው የሰራት ቪዲዮ ደግሞ ተጨማሪ የፍቅር ግንኙነት ከትዳር ውጭ የሚደረግ የፍቅር ግንኙነትና መዘዙ ሶስተኛው ደግሞ የሰራት ቪዲዮ ምን ነበር ትዳራችን እንዴት አድርገን መንከባከብ እንዳለብን ወደ እንደዚህ አይነት ጉዳይ እንዳንሄድ እንዴት አድርገን መጠበቅ እንዳለብንና ማድረግ ያለብን ነገሮች ነበር የተነጋገር ነው እንግዲህ ከሶስት ሳምንት በላይ ቆይቻለው የቆዩበት ምክንያት ደግሞ ያው የስራ ጉዳይ ነው እንግዲህ እንደምታውቁት ቢዚ ነው ሀገር እና ለዛ ነው ዛሬ ደግሞ ምንድን ይጅ የምታወት ርዕስ ወደ ትዳር ከመግባታችን በት ልናረጋቸው የሚገቡ ደግሞ ልናውቃቸው የሚገቡ ነጥቦችን ነው የምንነጋገረው ወደ ትዳር ከመግባታችን በፊት ሁለቱ ተጋቢዎች ቁጭ ብለው ሊነጋገሩባቸው የሚገቡ ነገሮችን ነው የምንነጋገረው ማለት ነው በመጀመሪያ እንደ ቢቻል ቢቻል አስቀድሞ የጋብቻ አማካሪዎች ቢያገኟቸው በጣም ጥሩ ጥሩ ነጥቦች ሊያስይዟቸው ይችላሉ ማለት ነው ግን አሁን ባለበት ሁኔታ በሀገራችን ሁኔታ ምናልባት እነዚህ አክሰሶች ላይኖሩ ስለሚችሉ ሁለቱ ተጋቢዎች ግን እነዚህን ነጥቦች እነዚህ አሁን ሁሉም ናቸው ማለት አይደለም ግን የተወሰኑ ነጥቦች ናቸው እና እነዚህ ነጥቦች ዛሬ እንነጋገራለን ማለት ነው እና ከአሁን በፊት ያቀረብኳቸውን ፕሮግራሞች ማየት መጠቀም ከፈለጋችሁ ዩቲብ ውስጥ ገብታችሁ ሰብስክራይብ ላይክ እና ሼር በማድረግ ለሌሎችን ማካፈል ትችላላችሁ እራሳችሁም ገብታችሁ መመልከት ትችላላችሁ ማለት ነው ያው እንግዲህ ዛሬ ገና ለምታዩኝ ትግስት ይባላለው የሥነ ልቦና ባለሙያ ነኝ በሙያ ደግሞ ነርስ ነኝ ኢትዮጵያ ነበር ምሰራ አሁን ጀርመን ሀገር ነው ያለሁት አሁንም በሙያዬ በዚህ በነርስነት ሙያ ጀርመን ሀገር እየሰራው ነው ማለት ነው በስነ ልቦ ነው ደግሞ እንደዚህ በፌስቡክ አንዳንድ እየመጣው አንዳንድ ጉዳዮችን አብረን እንማማራለን ማለት ነው ስለዚህ የማታቆኝ ማለት ነው ትግስት ነው ስሜ ስለዚህ ዛሬ ከጋብቻ በፊት በፊት ልናውቃቸው የሚገቡ ነጥቦች እንነጋገራለን ማለት ነው በመጀመሪያ ልንጠይቅ የሚገባው ነገር ሁለቱ ተጋቢዎች ለምንድን ነው ወደ ጋብቻ የምንሄዱ ብለን ማሳብ መነጋገር አለብን አንዳንድ ጊዜ የምንሄድባቸው ሁኔታዎች ግራ ሊያጋቡ ስለሚችሉ ማለት ነው ለምንድን ነው የምናገባው ብቸኝነት ስለሰለቸን ነው ወይስ ጠንካራ የሆነ የኢኮኖሚ ወይም ደግሞ ለምሳሌ በዚህ በውጭ ሀገር ብቻህን ስትኖርና ከትዳር አጋረጋ አብረ ስትኖር ያለው ነገር ትንሽ ለየት ይላል ምክንያቱም ገቢ ለሁለት ይሆናል ወጭ የምታወጣውም ለሁለት ነው ተጠቃሚ ነው ብቻውን ከሚኖር ብቻውን እየሰራ ከሚኖር ሰው ይልቅ በትዳር የሚኖር ሰው የተለየ ተጠቃሚ ነው ማለት ነው ጠንካራ ኢኮኖሚ ወይ ደግሞ ጠንካራ የገንዘብ ምንጭ እንዲኖረን ነው የምናገባው ወይስ ልጅ ፈልገን ነው የምናገባው ወይስ ጓደኞቻችን ስላገቡ ብቻ ነው የምናገባው እንደገና ደግሞ በእኛ ገር አንጻር ደማ አንዳንዴ ስናየው እንዲሁ ከቤት ለመውጣት ወይ ደግሞ እንደፈለጉ ለመሆን የሚቻል መስሎ እንምናገባው እንደዚህ እንደዚህ ነገሮችን መጀመሪያ ማሰብ ይኖርብናል ማለት ነው እና ሰዎች ወደ ትዳር ሲመጡ የራሳቸውን የተለያዩ ምክንያቶች ይኖራቸዋል አንዳንድ ጊዜ ሃይማኖታዊ ሊሆን ይችላል ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ስለሚል መጽሐፉ ምናልባት ብቻይን ከመሆን ለምን ሁለቶኜ አልኖርም ወይ ደግሞ ኢኮኖሚያዊ ደግሞ በገንዘብ ጠንካራ ለመሆን ሊሆን ይችላል ባህላዊ ሊሆን ይችላል ቤተሰብ ሊሆን ይችላል የተለያየ የራሳቸው የሆነ ምክንያቶች ይኖራቸዋል ሰዎች ሲያገቡ እንግዲህ ብለን ነው የምናስበው እና ሁለት የሚዋደዱ ወደ ትዳር ለመሄድ የወሰኑ ሰዎች ወደ ትዳር ለመሄድ ሲያስቡ እንግዲህ እናት አባታችን ጋር ምንኖረው የተወሰነ ጊዜ ነው ትምህርት ቤት የምንኖረው መሄድበት ጊዜ የተወሰነ ነው ከቤተሰቡ በትዳር ግን የምንኖረው በጣም ረጅሙን ዘመናችንን ስለሆነ በጣም ልናስብበት ያስፈልጋል ማለት ነው ረጅሙ ዘመናችን የምንኖርበትን ትዳር ዝም ብለን አንጀምረውም ልናስብበት ይገባል ማለት ነው ምክንያቱም ረጅሙ ዘመናችን ስለምናሳልፍበት ማለት ነው የተቀመጠና እርግጠኛ ሰዓት ባይኖርም እንደኔ እንደኔ ግን እንደኔ ሁለት ለትዳር የሚሄዱ ሰዎች ወደ ትዳር ከመሄዳቸው በፊት ቢያንስ ስድስት ወር ያህል ቁጭ ብለው መጠናናትና ማውራት ያለባቸው ይመስለኛል አንዱ ስለ አንዱ መነጋገር ያለባቸው ይመስለኛል ምክንያቱም ሰውን አውቀ አትጨር ሰውን በእርግጥ በጣም ከባድ ነው ሰውን አውቆ መጨረስ አይቻልም የተለያየ በትዳር ውስጥ ያሉ ገጠመኞች በገጠሙ ቁጥር ያን ሰው እያወቀው ነው የምትሄደው ትዳር በጤና ጊዜ ነው በህመም ጊዜ ነው በማጣት ጊዜ ነው በማግኘት ጊዜ ነው በሁሉ ጊዜ ነው ትዳር ስለዚህ በእያንዳንዱ ኢቨንታችን በትዳራችን ውስጥ በሚከሰት በእያንዳንዱ ኢቨንት ያንን አብሮን ያለን ሰው ወይም ደግሞ አብራን ያለችን ሴት እያወቅን ነው የምንሄደው ማለት ነው እንጂ ከሌን አውቄ ጨርሸዋሉ ማለት አይቻልም በጣም ከባድ ነው ግን በተወሰነ መልኩ ሊያስማሙን የሚችሉ አብሮ ሊያኖሩ የሚችሉ ነጥቦችን ግን መነጋገር በጣም አስፈላጊ ነው ተብሎን የሚታምኑ የሚታመኑና ዛሬ ይህንን ነገር ነው የምናወራው ማለት ነው ትዳር ማለት እንግዲህ ትልቁ ፕሪንሲፕል ራስን አሳልፎ ለአንድ ሰው መስጠት ነው ያ ሰው ወንዱ ለሴቷ ሴቷ ደግሞ ለወንዱ ማለት ነው እና ይሄ መሰጣጠት ደግሞ ፊዚካሊ ኢሞሽናሊ የሚያያይዝ የሚያጣብቅ ወይ የሚያያይዝ ነገር ነው ማለት ነው እና በትዳር ውስጥ ባይዘወይ የዜ ማቴማቲክስ እንትን አይሰራም አንድ ሲደመር አንድ ሁለት አደለም በትዳር ውስጥ አንድ ሲደመር አንድ ይሆናል አንድ ነው ሁለት ሰዎች አንድ ሲሆኑ ይሄ ማለት በሁሉ ነገር አንድ ይሆናሉ ማለት አይደለም ግን አትሊስት አብሮ ሊያኖራቸው የሚችለው ነገር ላይ ላይ ሲደርሱ ነው ወደ ተዳር የሚሄዱት ማለት ነው አንድ ሲደመር አንድ ይሆናል አንድ ነው ማለት ነው እንጂ እነዚህ ሰዎች ቶታሊ በሁሉ ነገር አንድ ናቸው ልንል ሊባል ተፈልጎ አይደለም ግን እንደዚህ ወደ ትዳር የሚሄዱ ሰዎች ስፕሪቹዋሊ ፊዚካሊ ኢሞሽናሊ አንድ ሳይኮሎጂካል የሆነ የሚያያይዛቸው የተወሰነ ረጅሙን ጎዳና ረጅሙን ጉዞ ሊያስቀጥላቸው የሚችል ነገር መሆን አለበት ማለት ነው ወደዚህ አይነት ውሳኔ ስንገባ እነዚህ ነገሮች ነው የምናየው ማለት ነው ስለዚህ ነጥቦች ውስጥ መጀመሪያ ሁለት ባለትዳሮች ወደ ትዳር ከመሄዳቸው በፊት መነጋገር ያለባቸው ነገሮች ምንድን ነው ብለን ስንል የመጀመሪያው መነጋገር ያለባቸው ነገር ስለ ገንዘብ ነው ገንዘብ በጣም ትልቅ ሹ ነው እንደም አንድ ጥናት ሳይ ነበረ በቀድም ልታና በአለም ላይ ከሚደረጉ የፍቺ ሪዝኖች ከቺቲንግ ቀጥሎ ሁለተኛው ገንዘብ ነው በገንዘብ በገንዘብ እየተነሳ የሚፈርሱ ትዳሮች አሉ ማለት ነው ስለዚህ ስለ ገንዘብ በደንብ አድርገን መነጋገርና ማውራት ያስፈልገናል ማለት ነው ስለ ገንዘብ አውራን ማለት ስለ ገንዘብ ብቻ አይደለም እናውራው ስለ ገንዘብ ብቻ ከዛ ያልፋል ስለ ገንዘብ ስናወራ ከዛ ያለፈ ነገር ነው የሚያያይዘን የኔ የምትለው ነገር የለም የኔ የሚለው ነገር የለም እና አንድ የሆነ ያያይዝናል ከንትን ያለፈ ነው ማለት ነው ስለዚህ ስለ ገንዘብ ስንነጋገር በመጀመሪያ ወደ ትዳር ከመምጣታችን በፊት የምንኖርበት ገንዘብ እኛ ሊያኖረን የሚችል ገንዘብ እንደገና እኛ ብቻ አይደለንም እኛ ደግሞ ወደ አንድነት ከመጣም በኋላ ደግሞ የሚፈጠሩ ልጆች ከመጡ ላይመጡም ይችላሉ ልጆች ከመጡ ደግሞ እንዴት የምናደርገው ከዛ ደግሞ ቤተሰብ ሊኖር ይችላል የሚረዳ ችግር ያጋጠመው የተለያየ ነገር ይህን ሁሉ ከግምት ውስጥ ማስገባት አስቀድሞ መነጋገር ስለ ገንዘብ ማንኛውም የሆነ ማነው ግልጽ የሆነ ንግግር ያስፈልጋል ማለት ነው ወጫቸውን በተመለከተ በምን በምን እንደሚያወጡት ለምሳሌ ሁለቱም ስራ የሰሩ ነበር አንደኛዋ ስራ ብታጣ ወይ ደግሞ ባልየው ወይ ደግሞ ሚስትያ ወደ ተሻለ ትምህርት አፕግሬድ ለማድረግ ወደ ተሻለ ትምህርት ብት በአንድ ሰው ብቻ ደግሞ መኖር እንደሚችሉ ልጅ ሲወለድ እና እነኝ እነኝ ነገሮች መነጋገር ያስፈልጋል ማለት ነው ስለ ገንዘብ መነጋገር ቅድም እንደነገርኳቸው ከዛ ያለፈ ነገር ነው ያለፈ ነገር ነው የምንነጋገረው ከዛ ያለፈ ማለት ነው ስለዚህ ስለ ገንዘብ መነጋገር ሀላፊነትን ሼር ማድረግ ነው እንዲህ ለብቻ አንድ ሰው ብቻ እየወሰነ አንድ ሰው ብቻ እየተናገረ የሚያደርገው ነገር ሳይሆን ሁለታችንም እየተነጋገር የምንሄድበት ነው ማለት ነው ይሄ መሰጠትን አሁን ቁጭ ብለን ዝም ብሎ አለም ገቢያችን ሲመጣ ቁጭ ብሎ ስለ ገቢ መነጋገር ያለንን ኮሚትመንት ያሳያል ቁጭ ብለን ስለ ወጫችን እንዲህ ብናደረግ የሆነ ራሱን የሆነ ደስታ አለው ያለንን ገንዘብ ቁጭ አድርገን እንዴት እንዴት አርገን እንደምናረገው በጀታችን እንዴት እንደምናወጣ ምን እንደምናረግ የምንነጋገረው ነገር ይሄ ሪስፔክትፉል የሆነ ነገር ነው ለምሳሌ ደሞዛን አምጥታ ለባሏ ባሏም የራሱን ደሞዛ ምቶ ለሚስቱ ከዛ ቁጭ ብሎ ያንን ሲነጋገሩ አያችሁ ምን ያህል ሪሊፍ እንዳለው ምንም የተደበቀ ነገር የለም ግልጽ ነገር ነው ያለው ሁለቱም ሀላፊነትን ሼር ያደርጋሉ ሁለቱም ይከባበራሉ የኔ ያንተ ወይም አንዱ ላይ የሚጫን ነገር የለም ማለት ነው ስለዚህ ይሄ ነገር በጣም አስፈላጊ ነገር ነው ማለት ነው ስለ ገንዘብ መነጋገር ስለ ገቢ ምንጫችን ምን እንደምናደርግ ምን እንደምናወጣ ችግር ቢያጋጥም ምን እንደምናደረግ ይህን ሁሉ አስቀድመ ልንነጋገር ያስፈልጋል ማለት ነው ሌላውና ሁለተኛው ስብና የሁለተኛው ነጥብ የምናገባውን ሰው ስብእና በተወሰነ መልኩ ለማወቅ መጣር ወደ ትዳር የምንሄደው ወደ ትዳር አብረ ነው ልንሄደው የወሰነ ሰው ባህሪ የሚያስቆጣው ምንድን ነው የሚያስደስተው ምንድን ነው የሚያናድደው ምንድን ነው ነው ባህሪው ነው ደስ የሚለው እነኚህ ነገሮች በጣም ልናውቅ ይገባል በእርግጥ ሁሉንም አውቀን አንጨርስም ግን የተወሰነ በጣም ኢምፖርታንት ናቸው የምንላቸው ነገሮች ይህንን ማወቅ ይጠበቅብናል ማለት ነው ሌላው ትዳር ማለት እንደ ጓደኝነት አደለም ቦይፍሬንድ ና ገርልፍሬንድ ሆነ ወይ ደግሞ ሆነ የምታሳልፈው ጊዜ ኢትስ በጣም ደስ የሚል የሚናፈቅ የሚጓጓ ለምሳሌ እሁድ አብራችሁ ምሳ ለመብላት ካሰባችሁ ለመጫወት ካሰባችሁ አይደርስላችሁም እሁድ እስከሚደርስ ድረስ ስለዚህ በጣም ተነፋፍቃች ነው የምትገናኙት የምታወሩት ይዛችሁ የምትመጡት ኢሹ ያጓጓል የምትዝናኑበት ጊዜ ያጓጓል የምታሳልፉት ጊዜ ያጓጓል ትዳር ላይ ስንደርስ ግን እንደዛ ሆን ይችላል ምክንያቱም ያን የትዳር አጋርሽን በየቀኑ ነው የምታገኙ በየቀኑ አብረሽ ነው የምትሆኙ ወይም ደግሞ እንጠላላለን እያልኩ አይደለም ግን ብዙ ኢሹዎች አሉ ትዳር ሰው ወደ አንድነት ሲመጣ ብዙ ነገሮች አሉ ከመዝናናት ያለፈ ከመደሰት ያለፈ ብዙ ነገሮችን አሁን በጓደኝነት ጊዜ የምናሳልፈው ምንድን ነው እንዝናናለን እንጫወታለን እንበላለን እንጠጣለን እኔም እሱም የራሱ ላይፍ ይኖረዋል ደግሞ እሷም ደግሞ የራሷ ላይፍ ይኖራታል ማለት ነው ስለዚህ በዚህ እንደዚህ እያደረግን ነው ምን ሆነው በጓደኝነት በትዳር ውስጥ ግን ስንሄድ በጣም በጣም ብዙ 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 ኢሽዎች ስላሉ እንደ ጓደኝነት ስለማይሆን ምናልባት አብሮ የሚኖረውን ደግሞ ልናገባ የወሰንነውን የፍቅር አጋራችንን ደግሞ እጮኛችንን ጓደኛችንን ይሄ ሰው ወደ ትዳር ሲሄድ እስ ምንድነው ሀት የሚያደረገው ነገር እንዴት ነው ችግሮችን የመቀበል ወይም ደግሞ ፈተና ሲደርስ የመስማት ነገሩ የማዳመጥ ነገሩ እንዴት ነው እኔ እንደዚህ ሲያመኝ ወይ ደግሞ የሆነ ነገር ሲሆን ያለውን ነገር መረዳት የሚያስቆጣው የሚያናድደው ከሰዎች ጋር ያለው ኮሚኒኬሽን ሁሉን ማውቀን አንጨርስም ነግር ትዳር ማለት እየተነናፅን እየተሞራረድን የምንሄደው ነገር ነው ግን በተወሰነ መልኩ የጓደኛችንን ወይም ደግሞ ልናገባው ሬዲ የሆንነውን ሰው ስብዕና ለማወቅ መሞከር ማለት ነው ሌናውና ዋነኛው ችግር ምን እንደሆን ታቃላችሁ አስፈላጊ ጉዳይ አስፈላጊ ነጥብ ያለፈ ታሪካችንን በግልጽ መነጋገር ያለፈ ታሪካችንን በግልጽ መነጋገር ያለፈ ታሪክን በግልጽ ያለመነጋገር ዛሬ ከፍተኛ የትዳር ችግር የሆነ ተገኝቷል ማለት ነው ምንም ይደበቅ ነገር የለም ኦኬ ያለፈ ነገር ነው ከምታገባት እጮኛ በፊት ያሳለፍከውን ኤቭሪ ቲንክ መንገር አለብህ ልጅ ቢኖር መንገር አለብ ሌላ ጓደኛ ብትኖር መንገር አለብ እንዴት እንዴት እንዳሳለፍ ከጓደኛ ጋር መንገር አለብ ምክንያቱም ኢትስ ሪ ቬሪ ኢምፖርታንት በጣም አስፈላጊ ነገር ነው ያለፈ ታሪክን ስለ ባለመናገር የሚመጡ ችግሮች ምንም አፌክት አያረጋትም ይሄንን ባልነግራት ምንም በኋላ ነግራት አሉ ይባል ነገር የለም ሁሉ ነገር አስቀድሞ ነው መነገር ያለበት ሁሉ ነገር ከትዳር በፊት ሁሉ ነገር ወደ ትዳር ከመሄዱ በፊት ምክንያቱም ይሄ የፍቅር ጊዜ የምናሳለፈው የፍቅር ጊዜ ሁሉንም ለመቀበልር ዝግጁ ነው ዝግጁ ነን ከትዳር በፊት የምንሰማው ነገር ሁሉ ከፈለግን እንቀጥላለን ካልፈለግን ማቆም እንችላለን ምንም ችግር የለውም። ስለዚህ ለመስማት ሁለታችን ሬዲ ነው የምንሆነው ምክንያቱም ውሳኔው የሁለታችን ስለሆነ ማለት ነው ስለዚህ ከትዳር በፊት ነው መነጋገር ያለብን በፍቅር ጊዜ ኦኬ ዛት ኦኬ ይህንን አውቄው የምገባበትን ነገር ከትዳር በፊት ላቀው ይገባል ማለት ነው ስለዚህ አስቀድማችሁ ያለ ፈተና ታሪካችሁን በግልጽ መነጋገር ያስፈልጋል ማለት ነው በተለይ ከተቃራኒ ፆታ ጋር የነበራችሁን ግንኙነት አክሴፕት ልታረገው ትችላለች አክሴፕት ሊያረጋት ይችላል ላያደርጋትን ደግሞ ይችላል እያንዳንዱ ያ እዛ ጋር መቆም ካለበትም እንኳን በዛ በጮኝነት እያለ ይቆማል ማለት ነው ትዳር ከሚፈርስ ስለዚህ ይሄን ነገር አስቀድመ ልንነጋገር ያስፈልጋል ማለት ነው ስለዚህ ያለፈ ፈታሪካችን በግልጽ መነጋገር ያስፈልጋል ሌላው ስለ አስተዳደጋችን ማውራት በጣም አስፈላጊ ነው ምክንያቱም እነህ ሁለት የተለያዩ ሰዎች በተለያየ አካባቢ ያደጉ የተለያየ ቤተሰብ ያሳደጋቸው የተለያየ ቋንቋ የተለያየ ባህል ሊሆን ይችላል የተለያየ ነገር ውስጥ ያደጉ ሰዎች ወደ አንድነት ነው የሚመጡት ስለዚህ ያላቸውን እንትን ሼር በቃ መደራረግ አለባቸው ለምሳሌ እኛ ቤት ነውር የሆነ ነገር ባለቤቴ ጋር ነውር ላይሆን ይችላል ባለቤቴ ጋር ነውር የሆነ ነገር እኛ ቤት ደግሞ ነውር ላይሆን ይችላል ስለዚህ ይሄንን ሼር መደራረግ አለብን ማለት ነው ሼር መደራረግ አለብን ለምሳሌ ወደ ሀረር አካባቢ ብትሄዱ እናትና ልጅ በግልጽ የሚነጋግሩበት ሀገር ነው በቃ እና በጣም አንዳንድ ጊዜ በጣም ደስ ይሉኛል እና ወደ እኛ አካባቢ ደግሞ ስትመጡ ያው ሁሉ ነገር በድብቅ ነው ስለዚህ እነኚህ የአስተዳደጋችን በአጠቃላይ ማውራት የሚያስፈልገው ነገር በተለያየ አካባቢ ያደግን ሰዎች አንድ የሚያደረጉን ነገር ወደ አንድ ማምጣትና የዛን ሰው ቫሊዩ የሚያደረገውን ነገር እኔ ደግሞ ቫሊዩ የማደረገውን ነገር ማለት ማወቅ አለብን ማለት ነው ስለዚህ ስለ አስተዳደጋችን በአጠቃላይ ማውራት አለብን አንዳንድ ሰዎች ምን አይነት አመለካከት አላቸው የእነሱ ቤት ዲሲፕሊን የእነሱ ቤት ስነስርዓት ብቻ ትክክል እና ያ በቤት ውስጥ በትዳር ውስጥ እንዲሄድ ይፈልጋሉ ምክንያቱም እናቶቻቸው አባቶቻቸው ያሳዩቸው እና የነበረውን ነገር ነው እንደዛ ማድረግ አንችልም እዛም ጋር ያደገበት ነገር አለ እሱን አብረን ነው ማድረግ የምንችለው እንጂ የእኛ ብቻ ይሁን ወይ ደግሞ የእኛ ብቻ አስተዳድር ትክክል ማለት አንችልም ስለዚህ ያንንም ማፕሬት የሚጠቅም ነገርን መውሰድ ከዚህም ደግሞ የሚጠቅመውን ነገር መውሰድ ቁጭ ብለን ዲስከስ ማድረግ ምክንያቱም ለእኛ ደለ ያለብን ልጆች ከመጡ ልጆች ከመጡ ልጆቻችን በእንዴት አይነት ዲሲፕሊን ማሳደግ እንዳለብን ማወቅ ስለሚገባን ነው የማይፈልጉን የማንጠቀማቸውን ደግሞ የማይ ይቅርታ ለእኛ እይጠቅማሉ ብለን የማንላቸውን መጥፎ ባህሎች ወይም ደግሞ ዲሲፕሊን ያልሆነ ነገር ከሆነ ዋይኖት በቀንተዋለን ሁለታችን ተስማምተን ስለዚህ መልካም መልካሙን እያየን ማሰብ ያስፈልጋል ማለት ነው ይህንን አስቀድሞ መነጋገር የሚጠቅመው ተዳራችንን ጤናማ ለማድረግ እንደገና ደግሞ ወደፊት ልጆች ሲመጡ ልጆቻችን እንዴት አድርገን ጋይድ ማድረግ ማሳደግ መቻለምን በጣም ስነስርአት ዲስፕሊን ያላቸው ለሀገር ለወገን የሚጠቅሙ ለራሳቸውን የሚጠቅሙ ልጆችን ለማፍራት ይጠቅመናል ማለት ነው ስለዚህ ይሄ ሁሉ አስቀድሞ መነጋገር በጣም አስፈላጊ ነው ማለት ነው እዚች ችቃን ነገር ልጨሙ ወደ ሌላ ነጥብ ከመሄዴ በፊት አብዛኛውን ጊዜ እኛ ወደ ትዳር ከመሄዳችን በፊት በጮኝነት ጊዜያችን ይሄን ነገር አንነጋገርም ስለምን እንደምነጋገር ታውቃላችሁ? ስለ ሰርግ ስለ ቬሎ ስለ ሚዜ ስለ ድግሱ ስለሚጠሩ ሰዎች እንዴት እንደምናምር የፎቶግራፍ ፕሮግራም የሜክፕ ስለ ወጪ ኔቨር ይሄንን ነው ዲስከስ ማድረግ ኦኬ ያም ያስፈልጋል በጣም አስፈላጊ ነው ግን ይሄ እንደዚህ ነጥቦች ወደፊት ሊያስቀ ያ አንድ ቀን ነው ግፋቢል ሶስት ቀን ነው አስቀድመን ግን ልንነጋገርባቸው የሚገቡ ነገሮች እነዚህ በጣም አስፈላጊ ነጥቦች ናቸው ማለት ነው ስለዚህ በነዚህ ጉዳዮች ላይ ልንነጋገርበት ያስፈልጋል ማለት ነው የሰርጋችን ወጪዎች በጣም አስፈላጊ ናቸው አንዳንድ ሄክቲክ ሲሆኑ እነዚህ ነገሮች አናስብም እና ይሄ ነው በጣም አስፈላጊ ነገር ስለዚህ መጀመሪያ እነዚህን ቁጭ ብለን ጊዜ ሰተን ከቻል የጋብቻ አማካሪ የቅድመ ጋብቻ አማካሪዎች ቢያገኙ መልካም ነው በቤተክርስቲያን አካባቢ በመስጊድ አካባቢ ይኖራሉ እንደዚህ አይነት ቅድመ ካውንስሊንግ የሚሰጡ ማለት ነው እነዚህ አይነቶችን መጠቀም በየምንሄድበት የእምነት ቦታ በተረፈ ደግሞ እራሳችን ደግሞ ቁጭ ብለን እነዚህ ነጥቦች መነጋገር ያስፈልገናል በእውነት ነው የምላችሁ መነጋገር ያስፈልገናል ረጅሙን ጉዞ በተቻለ መጠን በሰላም ለመሄድ ጤናማ ትዳር ለመምራት ጤናማ ትዳር ስላችሁ ግጭት የሌለበት ማለት አይደለም ግጭት ራሱ አስፈላጊ ነው ኢንቫይትድ ነው ግጭት ያስፈልጋል ግጭት ከሌለ መነጋገርና ነገሮችን ማረም ስለማይችል ግጭቶች መኖራቸው ግድ ነው ግን እነኚህ ነገሮችን አስቀድሞ ማወቅ ግን ቀሪውን ትዳር ጤናማ ለማድረግ ይረዳል ማለት ነው ሌላ ደግሞ መነጋገር ያለብን ነገር የእኛን ወንዶች ይነካል ይሄ ስለ ቤት ውስጥ ስራ መነጋገር ለመረዳዳት ለምሳሌ ሚስት ስምንት ሰዓት እየሰራች በአለም ስምንት ሰዓት እየሰራ ሚስት ብቻውን ተጨማሪ ቤት ውስጥ ምንም የምትለፋበት ምክንያት ሊኖር አይገባም አዎ እኛ ገር ሲስተሙ አይመችም ምናምን ይላሉ ግን ድሮ አባቶቻችን እናቶቻችን ይረዱ ነበር በተወሰነ ደረጃ ስለዚህ ይህንም መረዳዳት ያስፈልጋል አትሊስ ቫሉ መስጠት ያስፈልጋል ይች ሴት ስምንት ሰዓት ሰርታ እንደገና ደግሞ እቤት ውስጥ ብቻዋን መስራት የለባትም አብረን የምንኖረው አብረን ወደ ትዳር ልኔዳ ያሰብነውን ሰው ስለዚህ ጉዳይ ኢንሹራንስ ትመነጋገር አለብን ምን ታስባለ ስ ስለ ቤት ስራ ምን ምን ትችላለን እኔ ሻይ ማፍላት እንቁላል መጥበስ ነው የምችለው ሊል ይችላል ኦኬ እሱም ጥሩ ነው ሻይ የጠጣበትና እንቁላል የጠበሰበትን ግን ማጠብ እንዳለበትን ማወቅ አለበት ስለዚህ ሚወደውን የሚወደውን እስኪ ምንድን ነው ያለ ነገር ረ እኔ ኔ የሴት ጓዳ መግባት አልፈልግም የሚል ሊሆን ይችላል እንዴት አድርገን የምናስ ይሄንን ኢሹ አስቀድመ መነጋገር አለብን ወደ ትዳር ከመሄዳችን በፊት ምክንያቱም ትዳር አንድ ሲደመር አንድ አንድ ብለን አልቀድም ስለዚህ አብረው የሚጓዙት መንገድ ነው እንጂ አንድ ሰው ብቻውን የሚሄደው ስላልሆነ ይሄ ራሱ ቦሪንግ ያደረገው ገባችሁ ችግር የለውም እኛ ለምደናል በተለይ የኢትዮጵያ ሴቶች ቤት ማኔጅ ማድረግ ውጭ ሰርተን ቤት ሰርተን ማኔጅ ማድረግ ለምደናል አይዶኖ ከወላጆቻችንም የለመድነው ነገር ነው ወንዶቻችንም እየለመዱ የኖሩት ነገር ነው ግን ልናደርግ ይሄ ግን በጣም ምን ነው ውጭ ሀገር ሲመጣ ከ የኢትዮጵያ ወንድ ብታወት እኮ ከእኛ በላይ እኮ ነው የሚሰሩት አለው አሁን እዚህ ሀገር በደንብ ነው የሚሰሩት ምንም የሚቀራቸው ነገር የለም ምንም ምንም እና በዚህ እኔ ያለው ባለቤት አገር ቤት የሚሰራል አሁን የሚሰራል እግዚአብሔር ይመስገን ይህን ግን ዲስከስ አላረግም በአጋጣሚ እና ዲስከስ ማድረግን ያጠቅማል ምንድን ያለው ስለዚህ ስለ ሴት ስራ የወንድ ስራ ስለሚባለው የሴት የወንድ ስለሚባለው ነገር ምን አይነት አመለካከት እንዳለው አስቀድመን መነጋገርና በዚህ ላይ መተማመን ይኖርብናል ማለት ነው ምን ታስባለ እንደዚህማ መስራት አለ በኔማ አልሰራም ሳይሆን ያለውን አመለካከት በፍቅር ጊዜ ማስተካከል ይቻላል ማለት ነው ፍቅር የማይሰራው የማይቀይረው ነገር የለም ወደ ትዳር ከመሄዳችን በፊት የምንነጋገራቸው ነገሮች በጣም ይጠቅሙናል ማለት ነው ሌላ አብረን ወደ ትዳር የምንሄደውን ሰው ደካማ ጎኑ ምንድን ነው ጠንካራ ጎኑ ምንድን ነው ደካማ ጎኑ እንዴት ነው አፕሪሽት ማድረግለት ደግሞ የማትወዱት ባህሪ ደግሞ ቢሆን ወይም ደካማቦን የምንለው ነገር ቢሆን እኔ በዚህ በዚህ ጉዳይ ላይ እስካሁን ድረስ ባለን ግንኙነት እንዲ እንዲ ነገር ይህ ነገር ምን ይመስላል ብሎ ዲስከስ ማድረግ ዲስከስ ማድረግ ማለት ነው አጋርስ ከሆነች ድረስ ያንን ነገር ማስተካከል ይቻላል ማለት ነው ሌላውና ከባዱ ኢሹ ደግሞ የእኛ ሀገር ኢሹ የፋሚሊ ኢሹ ነው እኛ እንግዲህ ወደ ትዳር ስንሄድ ቤተሰብ አለ ከዛ ጎሮ ቤት ዘመዱ ሁሉ ነው ጠቅልለን የምናገባው ሁሉም ኢንተርፌር ያደረጋል ሁሉም ልክ የሰርግ ቀን ተተርቶ እንደሚታደመው በትዳራች ውስጥም ሁሉም ኢንቮልቭ ማድረግ ይፈልጋል የእኛ ሀገር ነገር ነው እና ስለዚህ ወደ ትዳር ስንሄድ ያለን ከቤተሰባችን ጋር ያለን ከቤተሰቦቻችን ጋር ያለን ግንኙነት እስኬሄድ ድረስ ነው ፋሚሊ ፋሚሊ ነው እናት አባት እህት ወንድም ግን ሁሉም ሊሚት ሊኖረው ይገባል ማለት ነው በትዳራችን ውስጥ ገብቶ የማተራመስ የመፈትፈት ጉዳይ መኖር አይኖርበትም ስለዚህ ይሄንን ደግሞ የምናበጀው አስቀድመን ከወዲሁ ነው እስከምን ድረስ ነው ቤተሰቦቻችን በእኛ ኑሮ ውስጥ ኢንቮልቭ የሚያደረጉት እስከየት ድረስ ነው መቼ ሳይሆን እስከየት ድረስ ነው እና ይሄንን አስቀድመን መነጋገር በጣም ቀላል የሚመስሉ በኋላ ግን ሲገባባቸው ደግሞ በጣም አለ እንዲ አንተ ወንድም የኔ ወንድም አይደል ያንቺ የእኔ ህት አይደለም ምንም ችግር የለም ዲ ለምን እኔ ጋር እንደዚህ ናይን ይህንን አስቀድመን በርም ልነጋገርበት ያስፈልጋ እስከ ድረስ ነው እስከ ነው ቤተሰቦቻችን ቤተሰቦቻችን በእኛ ትዳር ውስጥ ያላቸው ድርሻ ምንድነው እስከ ድረስ ነው የሚገቡትስ የሚለውን ነገር በግልጽ መነጋገር አለብን ማለት ነው ይሄ በጣም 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 አስፈላጊ ነው ምክንያቱም እኛ ገር ብዙ የትዳር ብዙ መግለጽ ይቻላል ብዙ ብዙ ነገር ማለት ይቻላል በትዳር ውስጥ ብዙ ፋይናንሱን ረንድ ማድረግ የሚፈልግ ፋሚል ሁሉ አለ ስለዚህ አስቀድመን ራሳችንን ከዚህ ነገር ውስጥ ቦርደር የሆነ ድንበር በጅለት ያገባል ፋሚሊያችን ሪስፔክት ማድረግ አለብን መርዳት ካለብን መርዳት አለብን ተነጋግረን በሚያሳምን መልኩ ማለት ነው ይህን የምናደርገው ሁለታችን ነ ማንም ስላለን ወይ ደግሞ ማንም ስላለ አደለም ስለዚህ አስቀድመን ወደ ትዳር ከመሄዳችን በፊት ይሄ በጣም በጣም ክሪቲካል ሹ ስለሆነ ነው በጣም ረገጥ አርግ የምናገረው እና በዚህ ጉዳይ ላይ አስቀድመን መነጋገር ይኖርብንም ማለት ነው ቤተሰቦቻችን እስከሄድ ድረስ ነው በትዳራችን ውስጥ የሚገቡት እኛት ከቤተሰቦቻችን ጋር ያለን ግንኙነት እስከሄድ ድረስ ነው ብለን ወደ ትዳር ከምንሄደው የትዳር አጋራችን ጋር አስቀድመን ልንነጋገርበት ያስፈልጋል ማለት ነው ሌላ ጉዳይ ስለ ልጆች አስተዳደር ጉዳይ ነው ልጆቻችን እንዴት ነው የምናሳድገው ስንት ልጅ ነው የምንወልደው በእርግጥ ልጅን የሚሰጠው ፈጣሪ ነው ግን አስቀድመን ማቀድም ክፋት የለውም። ሁል ጊዜ የታቀደ ነገር መልካም ነው ችግር የለውም እና አስቀድመን ማቀዱን በቀድ ነው መሰረት ፈጣሪ የሚሰጠናል ስለዚህ እኛ ማቀድ አለብን ስናቅድ ደግሞ ከገቢያችን አንፃር እንዴት እንደምናሳድግ ካለን ጊዜ አንፃር አይተን ይሄንን እናረጋለን ማለት ነው ስለዚህ ስለ ልጆች አስተዳደግ ጉዳይ ልጆቻችን እንዴት ዲሲፕሊን እንደምናደረግ ልጆቻችን እንዴት እንደምናስተምር ልጆቻችን እንዴት እንደምንረዳ ልጆቻችንን ምናደረገውን ነገር ጠቅላላ ልጆቻችን እኛ ባደግንበት ልጆቻችን ደግሞ ባለቤት ባደግበት ሊያደርጉ ይችላሉ ልጆቻችን የምናሳድገው ካለን ካለው ነገር ጋር አሁን ካለው ካለው ዘመን ጋር እንዴት አርግ ነው ልጆቻችንን ከክፉ ነገር ጠብቀን በዚህ ዘመን የሚታየው ነገሩ መልካም አይደለም እንዴት አድርገን ነው ልጆቻችን ፕሮቴክት ጤናማ ዜጋ ሊሆኑ የሚችሉት የሚለ አስቀድመ መነጋገር አለን ማለት ነው መነጋገር አለብን ማለት ነው ሌላ ደግሞ ማንም ሰው የማያውና የማይገምተው ጉዳይ ነው ልጆች ባይወለዱስ ሁሉም ሰው ልጅ አይወልድም ፈጣሪ ነው ልጅ የሚሰጠው ደግሞ ልጅ ደግሞ የማይወዱ ሰዎች አሉ በዚህ ጉዳይ ላይ መነጋገር አለብን ሰው ወደ ትዳር ሲሄድ ሁሉም ሰው ልጅ እንደሚወልድ አስቦ ላይበት ይችላል ማለት ነው እና ስለዚህ ምንድነው ማድረግ ያለብን ይሄ ጉዳይ መነጋገር አለብን ማለት ነው አደውሉብኝ ኦንላይን ላይ ስሎንኩ አደውሉ ፕሊስ እና ልጆች ባይወለዱ ባል ወይ ሚስት መካን ብትሆን ምንድነው ማድረግ ያለብን የሚለውን ኢሹ መነጋገር አለብን ማለት ነው ምክንያቱም በአለም ላይ በጣም ብዙ ያልወለዱ ባልና ሚስቶች ስላሉ ይህንንም አሰብ አለብን ነው የምናደረገው እስቲ ምናልባት እኔ ወይም አንተ መውለድ ባንችል ምንድን ነው የምናደረገው ኦኬ ይህንን ቁጭ በለን ዲስከስ ማድረግ አለብን እኔ ወይአንቺ ባንወልድ ያሉን አማራጮች ሁሉ ዲስከስ ማድረግ ለምሳሌ ከኔ ከሆነ ችግሩ ሀኪም ቤት እንሄዳለን እንመረመራለን ባለን ገንዘብ ሁሉ ማድረግ ያለብን ነገር አማራጮች ሁሉ እንጠቀማለን ከዛ ሁሉንም አማራጮች ተጠቅመን ግን መውለድ ካልቻል እስከ አዶፕሽን ድረስ መነጋገር አለብን ልጅ እኮ ሊኖረን ይችላል ከሌለን ግን ሁሉም ሰው ላይወልድ ስለሚችል ይሄ ደግሞ እናንተ እኔ ላይ ወይ ደግሞ የተወሰነ ፋሚሊ ለሚፈጠር ሰው በአለም ያለ ነገር ክስተት ስለሆነ ማለት ነው ስለዚህ እዚህ ነገር ላይ አስቀድመ መነጋገር ይኖርብናል ማለት ነው ለምን በጣም ብዙ ብዙ ሰዎች ባለመውለዳቸው ምክንያት ትዳራቸውን ያጡ እህቶች ስለማቅ ነው አምስት አመት ስድስት አመት ሰባት አመት አስር አመት ተቀምጠ አትወልድም በቃ ልጅ ካልወልደች በተለይ ፋሚሊ አትወልድሞች በቅሎና ወይ ለምን ደሞ አትወልደው አንተ ሌላ እያለ የሚተከትክ ፋሚሊ አለ ደሞ ከጎን ጓደኛ ቤተሰብ እውነት ነው ልጅ ደስ ይላል ግን ደግሞ ከሌለ ደግሞ ማንም ሰው ጠፍጥፎ አይሰራም ልጅ የፈጣሪ ስራ ነው ይሄ ስለዚህ እነዚህን ነገሮች አክሴፕት ማድረግ ለምን እኔ ላይ ብቻ አይደለም ብሎ ማመን ያስፈልጋል ለምሳሌ ወንዱ ከሆነ ሴቷ ብትሆንም ማትወልደው ሴቷ ላይ ከሆነ ችግር ያለው ወንዱ እንዴት ትሪት ሊያረጋት እንደሚችል አስቀድሞ መነጋገር አለባቸው ወይም ደግሞ ወንዱ ላይ ከሆነ ችግር ያለው ችግሩ ወንዱ ላይ ከሆነ ወንዱም ሴቷ እንዴት አድርጋ ባሏን ትሪት ማድረግ እንደሚገባት አስቀድሞ መነጋገር አለባቸው ማለት ነው ምክንያቱም የእሱ ጥፋት አይደለም ወይም ደግሞ የእሷ ጥፋት አይደለም ኢትስ ናራል ፕሊዝ ኢስ ናቹራል ስለዚህ እዚህ ነገር ላይ አስቀደመን መነጋገር ይጠበቅብናል ማለት ነው እንዳይጎዱ ወደ ትዳር ከተመጣ በኋላ ራሱ ወደ ትዳር ከተመጣ በኋላ ራሱ ይሄ ልጆች ላይ ያለንን ነገር እንኳን ለምሳሌ ሚስት ላይ ከሆነ ችግሩ አለማንፀባረቅ ባል ላይ ከሆነ ችግሩ አለማንፀባረቅ በተለያየ በሚያርገን ሶሻል ላይ እንኳን ማለት ነው ስለዚህ ይህንን በጣም በጥንቃቄ ልናዩ የሚገባ ነገር ነው ማለት ነው እነህን አሁን እነዚህ ሰዎች አልተጋቡም ወደ ጋብቻ ብቻ እኔ ስነ ልቦና ነኝ ግን ከጋብቻ ውጪ ውጭ ያለን ሴክል ግንኙነት ስለማልደግፍ አልመክርም ስለማልመክር ነው በዚህ ጉዳይ ላይ ማረው ምክንያቱም ይህንን አይተው አደለም ወደ ትዳር የሚሄዱት ስለዚህ ይሄ የናይ ፐርሰናል አመለካከቴ ነው ስለዚህ ማንም ሰው ገጋ ብቻ ወጪ አልመክርም በግሌ ማለት ነው ይህ የራሴ ቢሊፍ ነው ስለዚህ ይሄን ነገር ሊያውቁ አይችሉም ችግሩ ከማን እንደሆነ ማወቅ ስለማይቻል ከተጋቡ በኋላ ልጆች ባይኖሩም ምንድን ነው የምናደርገው ምን ምን አማራጮች እንጠበቀማለን ገንዘብ አለን ወይ እስከዚህ እስከዚህ ድረስ መሄድ እንችላለን ይሄ ነገር ሆኖ ግን ማይሆን ከሆነ ደግሞ ዊካን አሉ ኢትዮጵያ ክበበ ጻይ ብትሄዱ አበባ ባይ ልጆች ቢካናዳ እንደዚህ ብሎ መነጋገር ያስፈልጋል ማለት ነው ይሄ ሁለቱንም እንዳይጎዳ አያችሁ ረጅም እንደሄዱ ይሄን ሁሉ ማሰብ አለብን ይሄ ምክንያቱም ይሄ ክስተት ነው ማንም ሰው ላይ ሊከሰት የሚችል ነገር ስለሆነ ማለት ነው ሌላ እና በጣም አንገብጋቢ ነገር እኔ ኢትዮጵያ ውስጥ ሳይካትሪ ተምሬ ነበር ና ሳይካትሪ ቻይልድ ሳይካትሪ ዲፓርትመንት ነበር የምሰራው ና እነዚህ ሜንታ ሪታርድ ልጆች ኦቲስቲክ ልጆች እንደዚህም ደግሞ ፊዚካሊ ሜንታሊም እንደዚህ ዲስብል የሆኑ ልጆች ይመጡ ነበር እና አብዛኛዎቹ በጣም ዝቅተኛ የኑሮ ደረጃ ያላቸው ሰዎች ይመጡ ነበር ያው የመንግስት ሆስፒታል ስለነበረ ምሰራው እና አንዳንዴ ሳናገራቸው ልክ ልጁ ሲወለድ ባሎቻቸው ጥሏቸው እንደሚሄዱ ምን ላነሳ ፈልጌ ነው ለምሳሌ የምንወልደው ልጅ ጤነኛ ባይሆንስ ፊዚካሊ ሜንታሊ በአእምሮ በአካልም በሽተኛ ቢሆንስ ወይ በአእምሮ ብቻ በሽተኛ ቢሆንስ ወይ ደግሞ በአካል ብቻ አካል አካል ጉዳተኛ ልጅ ቢወለድስ ወይ እጁ ወይ እግሩ ወይ አይኑ የሆነ ነገሩ እንዴት አድርገን ነው ይህንን ፕሮብሌም ፌስ የምናደርገው ብለን አስቀድመ መነጋገር አለብን እንዴት ነው ይህን ነገር ፌስ የምናደርገው። ለሴትዮዋ ብቻ ለሚስትዮ ብቻ ጥለን ነው ወይስ ለባላችን ብቻ ጥለን ነው ምን ሄደው ወይስ ምን ወይስ ልጃችን ቤት ውስጥ ዘግተን ብዙዎች እንደሚያረጉ ሰው እንዳያየው እርግማን ነው ብለን እንደብቀን እናስቀምጣለን ይህን መነጋገር አለብን አያችሁ ይሄ ለምን እንደምንነጋገር this በቃ ሊሆን የሚችል ነገር ነው በማንም ሰው ላይ አ እነዛ የሆነ ሰዎች የተለየ ነገር ስለሆኑ የተለየ በደል ስለፈጸሙ አይደለም ኢትስ it's በቃ ይሄ ሊሆን ይችላል ስለዚህ እንደዚህ አይነት ሰዎች እንደዚህ አይነት ልጅ ቢወለድ በሽተኛ ልጅ በአካል በአእምሮ በሽተኛ ልጅ ብንወልድ እንዴት አድርገን ነው ችግራችን የምንወጣው ለልጃችን ምን እንደምናደረገው ሜንታሊ ዲስብል ሊሆነ ልጅ ምን በአካል ዲስብል ሊሆነ ልጅ ቢሆን ቱ ኤክስትሪም ሄደው ገባችሁ ዲስከስ የሚደረገው ሊሆን ስለሚችል በማንም ሰው ላይ ሀፕን ሊያደርግ የሚችል ክስተት ነው ይህንን አስቀድሞ መነጋገር በጣም አስፈላጊ ነው ማለት ነው እና ይሄ የሚጠቅመው ስለ ልጆች አሰዳደግ አወላለድ ነግሬያቸዋለው ልጆቻችን ሲወለዱ እንዴት አድርገን ነው ጋይድ የምናደርገው እንዴት አድርገን ነው በዲሲፕሊን የምናሳድገው የሚለውን ነገር መነጋገር አለብን ከዛ ልጅ ባንወልድስ ያልኳችሁ ደግሞ ተነጋግረናል ልጅ ባይኖረንስ ሁሉም ሰው ልጅ ላይኖረው ስለሚችል ማለት ነው ልጅ ባይኖርም እንደማድረግ የምንችለው እኔ ወይሱ ልጅ ባይኖርም እንደምናደርገው ቱሰሚክ ስቴት ወደ ህክምና እንሄዳለን ወይስ እስከ አዳፕሽን ድረስ መድረስ እንዳለብን ዲስከስ እናደርጋለን ይሄ የፍቅር ጊዜ እንዴት አሪፍ መሰላችሁ በዚህ ጊዜ የተነጋገራችሁት ንግግር መቼም አትረሱትም ዝም ብላችሁ ደግሞ አትነጋገሩ ነጥብ እያያዛችሁ ቀኗን ጽፋችሁ ተነጋገሩ በኋላ ኤቪደንስ ይሆናል ስለዚህ እዚህ ነገር ላይ መነጋገር በጣም ያስፈልጋል ማለት ነው ሌላ ስለምንከተለው ሃይማኖት ሃይማኖት በጣም አስፈላጊ ነገር ነው እኔ በጣም ነው ማምነው በዚህ ጉዳይ ላይ ልጆችን በሃይማኖት አንጾ አስተምሮ ግብረ ገባ አስተምሮ ማሳደግ በጣም አስፈላጊ ነው ብዬ ነው ማምነው ምክንያቱም አንዳንድ ጊዜ ባል በጣም ሀይለኛ ሃይማኖተኛ ይሆናል ሚስት ደግሞ ምንም ግድ የሌላ ልጅ ባልና ሚስት የተለያየ እምነት ሊኖራቸው ይችላል ይህንን መነጋገር አለብን እኔም በሃይማኖትሽ አንችን በሃይማኖት ለዘፈን ነው የሚሰራው በሪል ላይፍ ላይ ግን የራሱ የሆነ ኢምፓክት አለው የራሱ የሆነ ኢምፓክት አለው ስለዚህ የተለያየ ሃይማኖት ቢኖር ይዳዝንኬር እኔ በአንቺ ውስጥ ኢንቮልቭ አንቺ በእኔ ውስጥ ኢንቮልቭ እስካላርግሽ ድረስ ምንም ማለት አይደል የሚባል ነገር የለም ልጆቹን በያዝ ነው የምናረጋቸው ምክንያቱም ለላይፍ ሪሊጅን ስ ቨሪ ኢምፖርታንት ስለማስብ ይህ የግል አመለካከት ነው በጣም አስፈላጊ ነው ሃይማኖታዊ መሆን ብቻ ሳይሆን ያነ ዲሲፕሊን ለልጆቻችን እንዴት ያደረግን እያስተማርን ነው የምናሳድገው የሚለውን ነገር መነጋገር ይኖርብናል ማለት ነው ስለዚህ ልጆቻችን እንዴት አድርገን በዛ ሃይማኖት ውስጥ እንደምንቀርጽ ልጆቻችን እንዴት አድርገን ግብረገብ እንደምናስተምር ልጆቻችን እንዴት አድርገን በዛ ውስጥ እንዲሄዱ እንደምናረግ እኛ ትክክለኛ እንደዚህ ሪሊጅየስ ሰዎች ስኖ ልጆቻችን ደግሞ የሚከተሉትን ማየት ይኖርብናል ማለት ነው እናያለን ማለት ነው ስለዚህ ለልጆቻችን ግብረገብ ገብ ለማስተማር ለልጆቻችን የምንከተለውን ሃይማኖት ለማውረስ ሁለታችን አስቀድመ በዚህ ጉዳይ ላይ መስማማትና መነጋገር አለብን ባል ምናልባት ምንም አያስፈልግም የምን ሃይማኖት ነው ስፓክዋርድነስ ነው ምናምን ሊል ይችላል ሚስት ደግሞ በጣም ሪሊጅስ ልቱን ትችላለች ግን በዚህ ጉዳይ ላይ ግን በተለያየ በተቻለ መጠን አንድ አይነት አመለካከት ይገርማቸዋል እነዚህ ነገሮች ምንም ይሹ ለምሳሌ አንዳንድ ሰዎች ምንም አይነት ሃይማኖት ሳይኖራቸው ግን በጣም መልካም ሰዎች አሉ ግን እንደዛ ሰዎች መልካም ስለሆኑ በኋላ ለትዳራቸው ላይ መልካም ናቸው ማለት ልጆቹ ላይ የሚያመጣው ኢምፓክት አለ አብረውም ሲኖሩ የሚያመጣው ኢምፓክት አለ ስለዚህ እኔ ቫሊዩ የሚሰጠው ነገር ባሌ ቫሊዩ የሚሰጠው ነገር በተቻለ መጠን እኩል ባይሆንም እንኳን የሆነ ማች ማድረግ መቻል አለበት ምክንያቱም ረጅሙ መንገድ ስንኖር በተለያየ አጋጣሚ ለተለያየ ችግር ሊፈጠር ይችላል ማለት ነው ሌላው ግጭቶች ሲከሰቱ የምንፈታቸው መንገዶች ግጭቶች ሲፈጠሩ የምንፈታባቸው መንገዶች መነጋገር ይኖርብናል ማለት ነው ግጭቶች ሲፈጠሩ እንዴት ነው የምንፈታው አለማጠራቀም የብዙ ሰዎች ችግር አሁን እንደው እዚህ ጋር አሁን ይሄ አሁን የሁላችንም ችግር ነው እኔ ሰዎች ስለ ትዳር ስናገር እኔን ኢንክሉድ ያረኩ እንደሆነ እንድታቁም ማጠራቀም በጣም በጣም አስፈላጊ አይደለም ወዲያውኑ ችግሮች መፍታት እንዳለብን ነው የማስበው እኔ ምክንያቱም ችግሮች በተጠራቀሙ ቁጥር አንድ የሆነ እኔ አላቅም እንኳ ስለ ፈንጅ አላቅም አንድ ሰው ሲነግረኝ ኤፍ ዋና ምን ባል ፈንጅ አለ እና በጣም ትንሽ ነች አሉ ትንሽ ናት እና ስትፈነዳ ግን ፍንጥርጣሩ በጣም ብዙ ይጎዳል አሉ በጣም ብዙ ነው አፌክት የሚያደርገው ልክ እንደዛ ነው ትዳራችን የምንይዛቸው ነገሮች ቆይ ዛሬ ስንል አጠራቅም የኔችን ማም ነግራ ስናጠራቅም ስናጠራቅም ሲፈነዳ ቤተሰብ ጓደኛ ዘመድ ምን የማይነካው ነገር የለም ከባህላችን አልፎ ጠቅላላዊ ኤንቫሮንመንት ብሉ ሊሞላው ይችላል ስለዚህ ግጭት አፈታታችን ግጭቶች ሲከሰቱ እንዴት እንደምንፈታ ከአሁኑ ነው መነጋገር ያለብን ፕሊስ እኔ እናንተ አብረ ወደ ትዳር ስንሄድ ችግር እኔ ላይ ችግር ካየ ወዲያውኑ ሳታሳድር ንገረኝ አንችን ፕሊዝ ከነግር ወዲያውኑ ወዲያውኑ ብሎ ወዲያውኑ ችግራቸውን ለመፍታት መሞከርና መደማመጥ መቻል እንደሚያስፈልግ አስቀድሞ መነጋገር አለብን ማለት ነው ሌላ ሁል ጊዜ በትዳራችን ውስጥ ማንም ማስቀደም እንዳለብን መነጋገር አለብን አንድ ባለ ሰው አንድ ባለ ትዳር ሴት ወይም ማን እንደተረበሩን ከማንም በላይ ከእናት ካባት ከልጅ በላይ ሚስቱን ነው ማስቀደም ያለበት ወይም ደግሞ ባሉን ስለዚህ ማንም እንደምታስቀደም ለማን ቀድሚያ እንደሚሰጥ ሁሉ መነጋገር አለባቸው እኔ በእናቴ አትምጭብኝ እናቴ ማለት አይቻልም? ግማሽ አካል ሚስት ቅድሚያ መስጠት ያለብን በማንኛውም አመለካከት በማንኛውም ልናደርጋቸው በሚገባቸው ነገር ማለት ነው ስለዚህ ማንም ማስቀደም እንዳለብን አስቀድመ መነጋገር አለብን ሌላ ስለአሉብን ሱሶች ሁሉ አስቀድመ መነጋገር አለብን ምን ሱስ ነው ያለበት ወደ ትዳር አብሬው ሊሄድ ያልኩ ሰው ምን አይነት ሱስ ነው ያለበት የሲጋራ ሱስ ያለበት የመጠጥ ሱስ ነው ያለበት ድራግ ነው የሚወስደው ስለዚህ ሁሉ ነገር መነጋገር ያስፈልጋል ማለት ነው ወደ ትዳር ሲኬድ እነዚህ ነገሮች ትዳር ላይ የሚያመጡት ኤፌክት የጤና የገንዘብ የተለያየ ማህበራዊ ጉዳቶች እንዳሉት አስቀድሞ መነጋገር ያስፈልጋል ማለት ነው ከዛ ካለፈ ደግሞ ልጆች ሲወለዱ እነዚህ አይነት ተጨማሪ ሱስ የምንላቸው ነገሮች ልጆቻችን ላይ ሊያመጡ የሚችሉትን ኤፌክት አስቀድመን ልንነጋገርበት ያስፈልጋል ማለት ነው ሌላ አብረውን ስለምናሳልፋቸው ጊዜያቶች ሁሉ መነጋገር አለብን ለምሳሌ ስምንት ሰዓት ከሆነ ሁለታችን ስምንት ስምንት ሰዓት ከሆነ የምንሰራው በረፍት ቀናችን እንዴት አሬንጅ እንደምናደረግ እንዴት ቁጭ ብለን እንደምናወራ ቤታችን እያጸዳል ሊሆን ይችላል የምናወራው ቤታችን ቁጭ ብለን ለብቻችን ይሆናል የምናወራው ግን የሁለታችን ጊዜ እንዲኖረን አስቀድመን መነጋገር ይኖርብናል ማለት ነው ሌላም እንዴት ነው አካላዊ ለውጦችን የምትቀበለው ብለን መነጋገር አለብን እኔ ለምሳሌ ዛሬ አስ ዓመት ወጣት ነበርኩ ማንም ሰው እኔ ብቻ ሳለው ማንም ሰው ወጣት ነበር ኢኔሴን ስላችሁ ፊቴ እንደዚ አልተለወጥኩም ፊዚካሊ አልወፈርኩም ምናምን ልክ እንደዛ ሁሉም ሰው እድሜ በጨመረ ቁጥር አካላዊ ለውጦች ይኖራሉ ሽበት ይኖራል ፊት መጨማደድ ይኖራል መወፈር ይኖራል እነዚህን ነገሮች እንደው እኔ ሳረጀ ዋዲዩቲንግ እንዴት ነው የምታረገኝ ምታይኝ ስወፍር ስወልድ ሳረጅ እድሜ ሲጨምር ይህ ሁሉ አካላዊ ልጦችን እንዴት አድርጎ መቀበል እንደምችል አስቀድመ ዲስከስ ማድረግ አለብን ማለት ነው አሁንማ ረጨሽኮ አሁንማ ተዘፈዘፍሽኮ አሁንማ አንቺ ፀኩሽ ጠቅላለ ሽበት ሆኔ የለ የሆነ ሞራል የሚነካ ነገር እንደዚህ መናገር የለበትም ማለት ስለዚህ አካላዊ ለጦችን የሚቀበል ወይም ደግሞ የምትቀበል ልትሆን ይገባል እኔ እንዲህ ስል ወንድ ላይ ብቻ ለምጭ ነው ሴቷንም ነው የምትቀበል ወይም ደግሞ የሚቀበል ሊሆን ይገባል ማለት ነው የመጨረሻውና ወቅታዊ ኢሹ ደግሞ ፖለቲክስ ነው በጣም አስፈላጊ ነው ሁለታችን ያልን ፖለቲካ ያመለካከት ምንድን ነው ችግር የለም አንቺ የፈለግሹ ደግኝ የፈለጉትን ደግፋለሁ ፖለቲካ የብን ችግር የለም ኦኬ ግዴታ አንድ አይነት መሆን አይጠበቅብንም እውነት ነው እኔ የራሴ ቪዩ ይኖረኛል እሱ የራሴ ቪ ይኖረዋል ግን በተቻለ መጠን ሪስፔክትድ የሆነ ነገር የእሱን ድሩ የእሱን አለመንቋሸሽ የኔንም አለማንቋሸሽ ሪስፔክት በሆነ ወይ መሄድ ይቻላል ግን በዚህ በፖለቲካ ልዩነት አምባጓሮ ፈጥሮ ትዳርን እስከመበተን አሁን የሰማቸው ሁለት ኬዞች አሉ ኢትዮጵያ ውስጥ በዚህ ጉዳይ ላይ ማለት ነው እንግዲህ እኔ እኔ የሰማው ሁለት ኬዝ ነው የደረሰኝ ማለት ነው ከዛ በላይ ደግሞ ብዙ ይኖር ይሆናል እንግዲህ እኔ ያልደረስኩባቸው ማለት ነው ስለዚህ ፖለቲካ ያመለካከታችን ትዳራችን ሊለየው አይገባ በተቻለ መጠን ሁለታችን የተለያየ ቪው ሊኖረን ይችላል ይሄ ትዳራችን አፌክት ሊያደረገው ና ትዳራችን እስከመበተን ትዳራችን እስከ ወይ ደግሞ አንዱን መደገፍ አንዱ ማድረግ ይሄ ባንዲራ ነው ቤት የሚሰቀለው ይሄ ባንዲራ አይሰቀልም እያሉ አተካራ መፍጠር አስፈላጊ አይመስለኝም ካስፈልገው ሁለቱንም መስቀል አራትም ካለ አራቱንም መስቀል ይቻላል ማለት ነው ስለዚህ በዚህ በፖለቲካ አመለካከታችን በፖለቲካ አመለካከታችን ሪስፔክትፉል በሆይም መቀጠል እንችላለን የራሳችን እምነት ነው ግን አንዱ የአንዱን ካለመንቀፍ የራሱን ቪው ሁል ጊዜ የሰው አመለካከትን ማክበር ጤናማ ግንኙነት እንዲሮ ይረዳል ማለት ነው ግዴታ የእኔ ብቻ ትክክል ነው ግዴታ የእሱ ብቻ ትክክል ነው ማለት አይጠበቅብንም እኔ ግን እንዲ እንዲህ መስለኛል ነው ምክንያቱም እንደም አንዳንዶቻችን እኮ ጠለቅ ያለ እውቀትም ሳይኖረ ነው ገብተን ብዙ ነገር የምናወራው ስለዚህ ማንበብ ጠለቅ ያለ ነገር እንዲኖረ ማንት ማድረግ እና የሰውን ሀሳብ አንዳንድ ሰው ከመሬት ተነስቶ ድርግም አድርጎ የሚቃወማለ ከመሬት ተነስቶ ደግሞ ድርግም አድርጎ የሚደግፋለ ኦኬ የሰውየው አመለካከት ነው ግን ያን ሪስፔክት ማድረግ ያስፈልጋል ማለት ነው ምክንያቱም ትዳር ትልቅ ተቋም ነው በዚህ በዛሬ መቶ ነገ በሚሄድ ነገር የዛሬ ስድስት ወር ሌላ ነው ከስድስት ወር በኋላ ደግሞ ሌላ በሆነ ፖለቲክስ መነታረክና ተራርን መጉዳት ስለማያስፈልግ በዚህ ጉዳይ ላይ ሁለታችንም ልንጠነቀቅ ይገባል ማለት ነው የሰውን አይዲያ ማክበር መማር አለብን የሰውን አመለካከት ሪስፔክት ማድረግ መልመድ አለብን ስንለምድ ነው ሌሎችን ማክበር የምንችለው ማለት የሌሎችን አመለካከት ማክበር ስንጀምር ሰዎች ሜኛን እያከበሩ ይሄዳሉ ምናልባትም ቆይተን ወደ አንድነት እንትመጣ እንችላለን ማለት ነው ይሄ የሰውን ሪስፔክት የሰውን አመለካከት ማክበር ደማንችም ታቂያለች ምናምን ሳይሆን ሪስፔክት በቃ በተረዳችበት አመለካከት በተረዳው አመለካከት ማክበር በጣም አስፈላጊ ነው ማለት ነው ስለዚህ ለዛሬ ያነሳ ወደ ትዳር ከመሄዳችን በፊት ልናረጋቸው የሚገቡ ነጥቦች ብዬ ሁላችሁን አንዴ ደግመዋለኝ ስለገንዘብ ስለ ገንዘብ ስለ ጓደኛችን ስነልቦና የተወሰነ ማወቅ ሰውን አውቀን አንጨርስም በእርግጥ ያለፈ ታሪካችን በግልጽ ስለመነጋገር ስለ ስራ መረዳዳት መነጋገር ደካማ ጎና ጠንካራ ጎንን ማወቅ ከፋሚሊዎቻችን ጋር ከቤተሰቦቻችን ጋር ያለን እስከምን ድረስ እንደሆነ ግንኙነታችን መነጋገር ስለ ልጆች አስተዳደግ ልጆች ባይኖሩንስ ልጆች ባንወልድስ እስከምን ድረስ ነው መሄድ ያለብን ምንድነው ማድረግ ያለብን የሚለውን መነጋገር በሽተኛ ልጅ ደግሞ አይምሮ የተጎዳ ወይ ደግሞ አካላ የተጎዳ ልጅ ቢኖረን እንዴት አድርገን ነው ያንን ልጃችንን አብረን ተንከባክብ መናሳድግ የሚለው መነጋገር በጣም አስፈላጊ ነው ሌላ ግጭቶች ሲፈጠሩ እንዴት ነው ግጭቶቻችን መፍታት ያለብን የሚለው መነጋገር ይኖርብናል ማለት ነው ሌላ ሃይማኖታዊ ስለሆኑ ስለሆነ ጉዳዮች ስለ ሃይማኖታችን መነጋገር አለብን እንዴት አድርገን ነው ስለ ሃይማኖት መነጋገር አለብን ማለት በጣም አስፈላጊ ስለሆነ ማለት ነው ሌላ ስላሉብን ብሱሶች መነጋገር አለብን ሱስ በትዳር ውስጥ የሚያመጣው ማህበራዊ ኢኮኖሚያዊ ጤናን የተመለከተ የሚጎዱ ነገሮች ስላሉ ስለዚህ ጉዳይ መነጋገር አለብን ሌላ አብረን ስለምናሳልፋቸው ጊዜዎች አብረን ማሳ ከጓደኛ ጋር አደለም ማሳልፍ ጥሩ ነው ጓደኛ በጣም አስፈላጊ ነው ጓደኛ እኔ በጣም ነው በዚህ በሶሻል ላይ ግን የራሳችን የሚባል ጊዜ ደግሞ ያስፈልገናል ከማንም ውጭ ከልጅ ውጭ ለሁለታችን ብቻ ቁጭ ብለን እሺ ያሳልፍ ነው ጊዜ ምን ዝም ብሎ ይሄ ትርምስ ግርግር መብላት መጠጣት መውጣት መግባት ሳይሆን የራሳችን የሆነ ጊዜ ያስፈልገናል ስለዚህ እዚህ ላይ በጣም ልንነጋገርበት ያስፈልጋል ሌላ አካላዊ ለውጦች እንዴት ነው የምንቀበለው እንደዚህ እንደሆኑ አንቀርም እያረጀን ነው የምንሄደው ስለዚህ እነዚህን አካላዊ ዕለጦችን ያለው አመለካከት ባለቤቴ እንዴት ነው እኔስ ምንድን ነው ያለኝ አመለካከት ለአካላዊ ለጦች የሚለው መነጋገር አለብን ሌላው ላይ መጨረሻ ፖለቲክስ ነው የተለያየ አመለካከት ፖለቲካዊ አመለካከት ሊኖር ይችላል እና ያንን መከባበር የአንዱን ማክበር የትዳር አጋሪን ፖለቲካ ያመለካከት ማክበር እሱም ደግሞ የኔን ማክበር ይሄ ብዙም ችግር ላይ ያመጣብን ይችላል ማለት ነው ግን አንዱ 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 አንዱን መጫን ሳይሆን ሪስፔክትፉል በሆነ ወይ መነጋገር ይቻላል ማለት ኢትስ ኖት ኢሹ ሊሆን አይችልም በትዳራችን ላይ ማለት ነው እና ዛሬ ይህንን ተናግር ያለው በሚቀጥለው ደግሞ በሌላ ይሹ መጣለው እንግዲህ ጊዜ ካለኝ በሳምንት ወይም ደግሞ በ15 ቀን ልመጣ ችላለው እንግዲህ በዚህ ፕሮግራም ላይ የሰማችሁና ያያችሁ እና ላይክ ሰብስክራይብ አርጉ ዩቲብ ላይ ሄዳችሁ በዚህ ፕሮግራም ላይ ያው እኔ ጤና ባለሙያ ጤና ነክ ጉዳዮች በተለይ በሴቶች ጉዳይ በአይምሮ ጉዳይ እንደነገርኳቸው ሳይካትሪ ስለሆንኩኝ ሜንታል ህልዝ በጣም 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 ነው ስለሱ ብዙ መናገር የምፈልገው እሱን እናገራለሁ እንደዚህም ሳይኮሎጂካል ኢሹዎች እንደዚህ ፋሚሊ ጉዳዮች ላይ የተለያዩ ጉዳዮች ላይ እመጣለሁ ማለት ነው ስላዳመጣችሁኝ ስላያችሁኝ በጣም አመሰግናለሁ በጣም ወዳችኋለሁ ያያችሁት ወዲያውኑ ሼር በማድረግ ተባበሩ ቴንክ